ሰላም ውድ የቻናላችን ተከታታዮች፣ ዛሬ ደግሞ ይዤላችሁ የመጣሁት እንዴት አድርገን የቲክቶክ ፎሎወር ላይክ ማግኘት እንደምንችል ይሆናል። ለቻናሌ አዲስ የሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ። ሰብስክራይብ ካደረጋችሁ በኋላ ከጎን የሚመጣውን የደውል ምልክት በመንካት ኦል በማድረግ እኔ የምለቃቸውን አዳዲስ ቪዲዮዎች እንዲደርሳችሁ ይረዳችኋል ማለት ነው። ዛሬ ማሳያችሁ እዚህ ጋር እንደምታዩት ሁለት አፕሊኬሽን አምጥቻለሁ። ቲክቶክ የምትልና ቲክ ፕላስ የምትባላለች። እሷን ከዚህ ከፕሌይ ስቶር ላይ እናገኛታለን። ቲክ ፕላስ ብላችሁ ሰርች ስታደርጉ ይኸው እዚህ ጋር እንደምታዩት ታገኛታላችሁ። ለእናንተ ኢንስታል የሚል ይመጣል። ለእኔ ኢንስታል ስላደረኩት ኦፕን የሚል ነው የሚመጣው። ኦፕን እለዋለሁ። ከዛ በመቀጠል እዚህ ጋር ዩዘር ኔማችሁን ከዚህ ትወስዳላችሁ ማለት ነው። እዚህ ጋር የኔ ዩዘር ኔም ዩኒቲዩብ 7 ቁጥር ነው። እዚህ ጋር አንድ ላይክ አለኝ፣ አንድ ቪዲዮ አለኝ። እዚህ ጋር መለስና ይኸው እዚህ ጋር ጽፈዋለሁ ማለት ነው። ከዛ ኔክስት ማለት ነው። ኔክስት ትሉታላችሁ ማለት ነው። የራሳችሁን ዩዘር ኔም ነው እዚህ ጋር የምትከቱት ማለት ነው። ከዛ በመቀጠል እዚህ ጋር ቪዲዮአችሁን አጠቃቀሙ እዚህ ጋር እንደምታዩት 4 በተኖች አሉ። እዚህ ጋር ዶላር አለ፣ ይሄ ለመግዛት የሚያገለግለን ነው። እዚህ ጋር ደግሞ የቪዲዮአችንን ሊንክ ፔስት አድርገን እዚህ ጋር የምናዝበት ነው። መጀመሪያ የቪዲዮአችንን ሊንክ እናምጣ። ቲክቶክ ላይ እንገባለን መጀመሪያ። ከዛ ይሄ ነው ቪዲዮ። ከዛ ሼር የምትለዋን ትነካላችሁ። ከዛ እዚህ ጋር ኮፒ ሊንክ የምትላለች እሷን በመጫን ወደ ቲክ ፕላስ እንመለሳለን ማለት ነው። ከዛ በመቀጠል እዚህ ጋር እንመጣና እዚህ ጋር ፔስት እናደርጋታለን ማለት ነው። ይሄው ፔስት አድርጋታለሁ። ኔክስት እንለዋለን ማለት ነው። ይሄው እዚህ ጋር እንደምታዩት ያስመርጠኛል። ለምሳሌ እኔ 10 ፎሎወር ሊሆን ይችላል የፈለኩት እና 10 ላይክ አጠቃላይ 150 ኮይን ይመጣል። እኔ ምንም ኮይን የለኝም። እዚህ ጋር እንደምታዩት እዚህ ጋር በውስጥ ነው የሚለውን በመንካት ማስጀመር ትችላላችሁ ማለት ነው። እዚህ ጋር ያለችውን የኮከብ ምልክት በመንካት ደግሞ ኮይን መሰብሰብ ትችላላችሁ ማለት ነው። እዚህ ጋር ይመጣላችኋል። ይሄው እንደምታዩት ለኔ እየመጣልኝ ነው። አንድ ሰው ላይክ ባረገን ቁጥር 3 ፖይንት ይሰጠናል ማለት ነው። ይሄው እዚህ ጋር ላይክ በቲክቶክ ነው ትሉታላችሁ። ቲክቶክ ላይ ከፍተዋል። ከዛ ያው እዚህ ጋር እንደምታዩት ላይክ አድርጌዋለሁ። ከዛ እመለሳለሁ ወደዛ ማለት ነው። ከዛ ትንሽ ቆይቶ ይሰጠኛል ማለት ነው። ይሄንንም እንዳውኑ አደርጋለሁ። ያው እዚህ ጋር እንደምታዩት ላይክ ታደርጋላችሁ። ከዛ መመለስ ነው ወደ መነበራችሁበት ማለት ነው። ሌላም እንደዚህ አይነት ይመጣላችኋል። ሁሉንም ላይክ እያደረጋችሁ ኮይን ትሰበስባላችሁ ማለት ነው። ይሄው እዚህ ጋር እንደምታዩት 3 ኮይን ሆኖልኛል። አሁን እዚህ ጋር ትንሽ ቆይቼ 50 ኮይን ሰብስቤያለሁ። 54 ኮይን ይሄው እዚህ ጋር እንደምታዩት ምንም ደቂቃ አልፈጀብኝም። በአንዴ ይሄንን ታገኛላችሁ። ላይክ ትላላችሁ። እዚህ ጋር እንደምታዩት ይሄንን ላይክ ታደርጋላችሁ። ከዛ ተመልሳችሁ እዚህ ጋር መምጣት ነው። ያው 54 ሆነ። አንዳንዴ እዚህ ጋር ማስታወቂያ ይመጣባችኋል። እዚህ ጋር የምቆጥረውን እያያችሁ ከዛ ኤክስ ማድረግ ነው። ይሄው እዚህ ጋር 57 ኮይን ደርሻለሁ። ፎሎ አንዳንዴ ያጋጥማችኋል። 6 ኮይን ያለው ይሄው እዚህ ጋር ፎሎ የምትለውን በመጫን ከዛ መመለስ ብቻ ነው። ይሄው እዚህ ጋር ተመልሳችሁ እዚህ ጋር መምጣት ነው። 6 ኮይን ይሰጣችኋል ማለት ነው። አሁን እዚህ ጋር እንዴት ማዘዝ እንደምንችል ላሳያችሁ። እዚህ ጋር ፕላስ ምልክት አለች፣ እሷን ትጫናላችሁ። ከዛ እዚህ ጋር የቪዲዮውን ሊንክ አስቀምጡ ይላችኋል። ወደ ቲክቶክ ትመለሱና እኔ እዚህ ጋር እንደምታዩት ብዙ ስለሰራው ነው። ያው እዚህ ጋር ቪዲዮ የኔ ይሄ ነው። ከዛ እዚህ ጋር እንደምታዩት ኮፒ ሊንክ የምትላለች። ያው እዚህ ጋር ኮፒ ካረኩ በኋላ መመለስ ነው ወደዚህ። ከዛ እዚህ ጋር መጥቼ ፔስት አደርገዋለሁ። ያው ፔስት አድርጌዋለሁ ማለት ነው። ከዛ ኔክስት የሚለውን ትጫናላችሁ። እዚህ ጋር አሁን እኔ ማዘዝ የምችለው 50 ኮይን ስላለኝ 10 ላይክ ነው ማዘዝ የምችለው። ኮይን ባበዛችሁ ቁጥር የፈለጋችሁትን ማዘዝ ትችላላችሁ። እኔ ለእናንተ ለማሳየት ነው። እዚህ ጋር ፖስት ዩር ቪዲዮ ነው የምትለውን ትጫናላችሁ።
ሪኩዌስት ቢን ሴንትድ ይላል። ፕሊስ ዌት ይላል። ትንሽ ጠብቃላችሁ። ይኸው እንደምታዩት በ5 ደቂቃ ውስጥ ይጨርስላችኋል ይላችኋል። ኦኬ ትሉታላችሁ። እዚህ ጋር ማስታወቂያ ቅድም እንዳልኳችሁ ማስታወቂያ ይመጣል። እዚህ ጋር ማጥፋት ነው። ያው በቃ ፖስት አድርጌዋለሁ። ይሄን ስኪፕ ትሉታላችሁ። አሁን ይሄው እንደምታዩት 7 ኮይን ያለኝ ማለት ነው። አሁን ወደ ቻናሌ ተመልሼ ያሳያችኋለሁ። አሁን እዚህ ጋር እንደምታዩት 1 ላይክ ነው። ቀደም 1 ላይክ ነው የነበረኝ። አሁን ከ5 ደቂቃ በኋላ ደግሞ ተመልሼ ስመጣ ስንት ላይክ እንደሚኖረኝ አሳያችኋለሁ። አሁን ሞልቶልናል። እሱን ወደ ማረጋገጥ እንሄዳለን ማለት ነው። መጀመሪያ ቲክቶክ ላይ እንገባለን። ቲክቶክ ላይ ገብተን 10 ላይክ እንደገባልን እናያለን ማለት ነው። 5 ደቂቃም አልፈጀብንም። እዚህ ጋር የምትለው እንጫናለን ወደ ራሳችን። ይሄው እንደምታዩት 10 ላይክ ገብቶልናል ማለት ነው። 10 ላይክ 5 ደቂቃ በማይሞላ ውስጥ ጨረስን ማለት ነው። ይሄው እዚህ ጋር ላይክ ያደረጓችሁ ሰዎች እዚህ ጋር ይመጡላችኋል ማለት ነው። ይሄ አሁን ላይክ የተደረገ ነው። ያው ቪዲዮ ላይ ማየት ይቻላል። ያው 11 ላይክ ገባልን። አሁን እንዲህ ያደረጋችሁ በቀላሉ ብዙ ላይክ መሰብሰብ ትችላላችሁ። ከወደዳችሁት ላይክ ማድረግ እንዳትረሱ።